አንተኖ ሚካ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳን የተባላችሁ የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም ያስራት በኩራት የቃል ኪዳን ልጆች የጻድቃን የሰማይታት ወዳጆች በወደደን ባፈቀረን እስከ ሞት በፈለገን በልዑል እግዚአብሔር ፍጹም በሆነው በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም ልላችሁ ወዳለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት አደረሳችሁ? አሜን ሳይገባን ይገባችኋል ብሎ ኃጢአተኛ በደለኛ ሆነን ሳለን ለዚህ ሰዓት ላደረሰን የአባቶቻችን አምላክ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እሱን ጠርተን እናቱን አንተውምና ንጽሕተ ንጹሐን ቅድስተ ቅዱሳን እናታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁን አሜን ያላሰት። እንኳን ለሃያሉ ለገናናው ለሊቀ መላእክቱ ለቅዱስ ሚካኤል በሰላምና በጤና አደረሰን አደረሳችሁ። እንደዚሁም ለጻድቁ አባታችን ለአቡነ ሳሙኤል ዘዋልድባ እና በእለቱ ተዘክረው ለሚሉ ቅዱሳን ሰማዕት ደናግል መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እንግዲህ ዛሬ እግዚአብሔር ቢረዳን በወደደን መጠን የሊቀ መላእክቱን የቅዱስ ሚካኤልን መቅድሙን ድርሳኑን መልኩን አርጌ ሁሉንም አቀርበል። እንደዚሁም በስንክሳሩ ላይ ተዘክረው ለሚውሉ ቅዱሳን ሰማዕታት ደናግል መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ወይም ቤተሰቦች ሁላችሁንም በድጋሜ በመግቢያው ላይ ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም እንዳልኳችሁ ደግሜ አሁንም ሰላም ልላችሁ ወዳለሁ። ይህንን ገል ድርሳናት ስንክሳር የምትሰሙ የቅዱሳን ዝክር ተከታታዮች በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን የዕለቱን ወይም የወሩን የዓመቱን ክብረ በዓል ያላቸውን ቅዱሳን ገድላቸውን ድርሳናቸውን አምናችሁ ተማጽናችሁ ጸልያችሁ ተስላችሁ ብትጠጡት ከያዛችሁ ደዌ ትፈወሳላችሁ፣ ብትጠመቁት ከያዛችሁ ከተጠናወታችሁ አጋንንት በቅዱሳን ቃል ኪዳን ትፈታላችሁ። ጌታ በወንጌል ከመረጥኳቸው ጋር ቃል ኪዳን አደረግኩላቸው ይለናልና እኛም ደግሞ እግዚአብሔር ከመረጣቸው ከወደዳቸው ቃል ኪዳን ከገባላቸው ስምህን ለጠራ በስምህ ለተማጸነ እኔ ያደርግለታለሁ ብሎ እግዚአብሔር ቃል ኪዳን ገብቶላቸዋልና እኔና እናንተ ተማጽነን ለምነን ብንጠጣው ቤታችንን ብንረጭ ብንጠመቀው ጌታ ይፈውሰናልና እግዚአብሔር በቅዱሳኑ ላይ አድሮ
ታላላቅ ታምራትን ያደርግልናልና ይሄንን እንድታረጉ ሁላችሁንም እጠይቃለሁ። በተለይ ዛሬ ደግሞ የገናናውና የሃያሉ ሳጥናኤልና ሰራዊቱን የጣለው የቅዱስ ሚካኤል አመታዊ ክብረ በዓል ነውና ይሄንን በማድረግ በረከት ታገኛላችሁ ለላችሁ ወዳለው። ከዚህ በመቀጠል ምስክርነት ይኖርናል። ከዛ በመቀጠል ደግሞ የለቱን ከዚህ በመቀጠል ደግሞ ድርሳነ ሚካኤል ከዚህ በመቀጠል ድርሳነ ሚካኤል መብራህን እናቴ አንደበቴን ክፈችልኝ በስማሙ ደንፈስ ቅዱስ አንደበቴ ለመመስከር አንደበቴ ታስሯል መቤቴ አንደበቴን ክፈችልኝ በስማሙ አብ ወልድ መንፈስ ቅዱስ አህዱ አምላክ አሜን በስማሙ አብ ወልድ መንፈስ ቅዱስ አህዱ አምላክ አሜን ሰላም እንደምናችሁ የቅዱሳን ዝክር ተከታታዮች እህት ወንድሞች በያላችሁበት ሰዓት አቆጣጠር እንደምን ዋላችሁ እኔ አለሁ እግዚአብሔር ይመስገን ስሜ የዓለም ስሜ ዓለምነሽ ሹመት እባላለሁ የተወለድኩት ስሜን ጎንደር እምኖረው እንደማንኛውም የስደት ሀገር አረብ ሀገር ነው የመጻፍ ስሜ ደግሞ ወለተ ሐዋርያት እባላለሁ እና ቅዱሳን ሰማዕታት ጻድቃን እመቤታችን ቅድስት ድንግል ማርያም የመላእክት አለቃ ቅዱስ ሚካኤል አባታችን ቸሩ መድኃኔዓለም አባቴ ያደረገልኝን ለመመስከር መብርሃን አንደበቴን ተክፈተው እየጀመርኩት ተዋዋለሁ እስኪ መብርሃን እናቴ ከኔ ጋር ትሁንልኝና ለመመስከር ልብቃ። በመጀመሪያ ሱዳን ሀገር ነበርኩኝ። ሱዳን ሀገር እያለሁ መጀመሪያ የሄድኩባት ሀገር ገዳሪፍ ትባላለች። ከገዳሪፍ አንድ አመት እንደሰራሁ አሰሬ ተወልዳለች። አሰሬ በምትወልድበት ሰዓት እህቶቿ በጣም ይወዱኛልና እህቶቿ ሲመጡ ልክ እንደ ሀገር ቤቱ እንደኛው ሀገር በቃ ሰፍ ብዬ ነው ብጀምስማቸው ምናምንና አንዴ ማታ ላይ መጥተው ስብስብ ብሎ መጥተው ነይ ነይ ሲሉኝ እጅግ ፋርጋቸው እንደዚህ ቁጭ አላልኩም። ቁጭ ልልስል ህፃን ለካ ካልጋ ተኝታለች አራስ ህፃን ነች እና እንዲህ ብድግ ቁጭ ልልባስል መድኃኔዓለም ብቻ በሁለት እጁ ሰው ይገፋኛል። በስመ አብ ወወልድ ወመንፈስ ቅዱስ ብዬ እንዲህ ስል ህፃን ናት። ከዛ ሰዎቹም ተደናግጠው ምናምን አቤት መድኃኔዓለም እያልኩ እኔም እንቀጠቀጣለሁ። ከዛ የባልየው የህት ልጆች ናን እዚህ አንቺ ይች ልጅ ብትሞት እዚህ ገለን አንቺን እንገልሻለን አንቺን ነው ምንገልሽ ምናምን ብለውን ሲያስፈራሩ ምስሉኝ መብርሃን እናቴ በሀዛብ ሀገር በሀዛብ ከተማ እንዳታስገብልኝ እናቴ አንቺን አመኛ አንቺን ለምኝ ነው የወጣሁኝና አሁንም ድረሽልኝ ብዬ እመቤቴን እናቴን ቅድስት ድንግል ማርያም ነግሪያት መብርሃን ከዚህ ማታ ወጣችኝ። ከዛ ያው ድጋሜ ስደት ሀገር አይቀርምና ስደት ሀገር ሄድኩኝ ዙሬ ሱዳን ካርቱ። እዛ ስኖር አንዴ በቃ ሻይ መስራት ጀመርኩኝ። ሻይ በመሰራበት ሰዓት እንግዲህ ሱዳን የነበራችሁ እህት ወንድሞች ታውቁታላችሁ፣ ኬሻ ይባላል። በዛ ሀገር ፖሊስ ነው፣ ፖሊስ ይዘኛል። እና መድኃኔዓለምን ዝክር እንጠጣ ነበር ተሰብስበን። እና ቀጣይ ወር የኔ መድኃኔዓለም የምካፍልበት ቀን ነበረ። ከዛ ያን መድኃኔዓለም ደርሶ ፖሊስ ይዘኛል። ፖሊስ በዚህ ሰዓት ወይኔ መድኃኔዓለም አባቴ አንተን ዘክሬህ እንኳን በታሰርኩኝ ብዬ በቃ ወደ ሀገሯ ትሄድ ምናምን ተብሎ ተፈረደብኝ። ተፈርዶብኝ 15 ቀን እንደታሰርኩኝ ሐሙስ ወደ ሀገራችን ልንሳፈር ሰኞ ጧት ዩኤኖች የሚባሉ መጡ። ዩኤኖች መጥተው የመታወቂያ ያለው ውጡ ሲሉን እኔ የመደን መታወቂያ መደን የሚባል ሀገር ካርቱም ውስጥ አለ እና የዛ መታወቂያ ነበረኝ። በዛ ልወጣ ስል አንደኛው አይ ነጭ ወረቀት ነው፣ ጊዜያዊ ወረቀት ነው የተሰጠን እና ነጭ ወረቀት ነው፣ በዚህ አንቺ መውጣት አትችም ስል አንደኛ ተዋት ትወጣለች፣ በዚህ ትወጣለች፣ ተስተካክላችሁ ጠብቁ ብለው ሰኞ መጥተው ማክሰኞ እንደዛ ብለው እና ጥለውን ይሄዳሉ። ሌሊት እነሱ ጠዋት መጥተው ሌሊቱን መድኃኔዓለም አባቴ በቃ በቴሌቪዥን ላይ የስቅለት በዓል እንደምናየው የተገለባበጠ እየመጣ ከፊቴ ላይ ይታየኛል። አባቴ መድኃኔዓለም ቤተሰቦች የሚያከብሩ አንተን የሚወድህ የሚዘክሩ አንተን እኔ ቤተሰቦች ሁሉም ቄሶች ናቸው። አጎቶች የአጎቴ ልጆች በሙሉ ቄሶች ናቸው እና አንተን ነው የሚዘክሩ አንተ አውጣኝ እኔም ልዘክርህ ብየው ለት የመድኃኔዓለም ለት እኔ በምዘክረው ለት ከእስር ቤት አውጥቶኛል ቅዱስ መድኃኔዓለም አባቴና ደግሞ እዚህ ሀገር ደግሞ 2013 ሰኔ ላይ ነው። በነገራችን ላይ የአንዲት ልጅ እናት ነኝ፣ ባለቤት አለኝ። 2013 ሰኔ ላይ ወደዚህ ሀገር መጣሁ። ወደዚህ ሀገር ስመጣ የገባሁበት ያው እንግዲህ የአሕዛብ ቤት ነው። ይቅርታ ጉንፋን ይዞኝ ነው።
እና ልክ እንደገባሁ ከዚህ ቤት ስገባ መስቀሉን አገኘሁት። በስመ አብ ወወልድ ወመንፈስ ቅዱስ አልኩኝ። እመቤቴ እናቴ ቅድስት ድንግል ማርያም፣ አንቺ ጌታችን መድኃኒታችን የተሰቀለበት መስቀል ከዚህ ቤት እንዴት ምን ሊያረግ ይመጣል? እምነታቸው አይደለም እንዴት ከዚህ ቤት ይመጣል? ይኸው ለአባቴ ለወንድማችን ልኬለታለሁ መስቀሉንና ከዛ ሰትዮቱ ቤቱን ሳጸዳ ይህ መስቀል ጣይው ቆሻሻ ነው ስትለኝ፣ አይ መስቀሉን አልጥለውም ቆሻሻ አይደለም እኔ ነኝ ቆሻሻ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ደሙ የፈሰሰበት መስቀል አልፎም ከስደት ሀገር ሳገኘው ለምን ጥለዋለሁ ብዬ መስቀሉን ይዤው አሁንም ይሄው እግዚአብሔር ይመስገን ሲያመኝ ስለኝ በሱም ወገቤን እያሸሁ እግዚአብሔር የተመሰገነ ይሁን እና እዚህ ሀገር በጣም ያመኛል፣ እግሬን ያመኛል፣ ወገቤን ያመኛል፣ ምን ይለኛል እና ቅዱስ ሚካኤል አባት ያደረገልኝን ነው። ቅዱስ ሚካኤልለት የቅዱሳን ዝክር ማንም ሸር አላደረገልኝም፣ ማንም አላከልኝም፣ እንዲሁ ዝም ብሎ ነው የገባልኝ እና ስሰማ የቅዱስ ሚካኤልለት የእሱ ታምር ከሰምቼ እግሬን ወገቤን ጭኔን አሸሁት። ቀኝ ጎኔ መተኛት አልችልም የነበረ እንደ እሳት ነደደ፣ ወዲያውኑ እንደ እሳት ነደደ ከሰማሁት በኋላ ማለት ነው። እዛ ስቀባው በጣም ተቃጠልኩ። በስመ አብ ወወልድ ወመንፈስ ቅዱስ ቅዱስ ሚካኤል አባቴ እውነት ማንተ ልትፈውሰኝ ነው ወይ? ወንድማችን በአንድ ብርጭቆ ውሃ አድርጋችሁ ተጠመቁ ጠጡት ያለን በቃ እውነት ነው ማለት ነው። እግዚአብሔር ተመስገን። እኔስ በእምነቴ ጎዶሎ ነኝ፣ አንተ ሙላልኝ ብዬ አሁን ቀኝ ጭኔን በግራ በቀኝ ጎኔ ተሽሎኝ ለመተኛት በቅቻለሁ። ሁለተኛ ደግሞ የአርሴማ እናቴ ቅድስት ሰማዕቷ ቅድስት አርሴማ ያደረገችልኝ። ቅድስት አርሴማ ወልጄ ልጄ በ23 ቀኗ ትታመምብኛለች። ስትታመምብኝ ጎንደር ሆስፒታል ቸቸላ ይዣት እገባለሁ። ይዣት ስገባ በቃ ዶክተሮቹ በጭንቅላቷ በምኗ በምኗ መርፌ ይግባላት ምናምን በማህፀኗ ምናምን ትንሽ የስሪንጅ ግባ ምናምን እያሉ ሽንቷንን ለመቀበል ማለት ነው። እዛ ብዙ ነገር ስትሰቃኝ አርሴማ እናቴ አንቺ ሰተሽኛል እና በሰው ሀገር በረሃ ከሱዳን ጫካ ምንም ነገር ጨርቅ ልብስ ሳልልባት ወርቅ ምን ሳልልባት አንቺ ሰተሽኝን በረከቴ ልጄን እንደ አንድ ነገር እንዳታደርግብኝ እናቴ አንቺ ስጭኝ፣ እኔ ለአንቺ ነው እንጂ ለማንም አልሰጥም ብዬ ማታ ለቅድስት አርሴማ ተስዬላት አደርኩ። ጧት በጭንቅላቷ ሁሉ መርፌ ሊገባ ምናምን ተዘጋጅቶ መድኃኒት የ700 ምናምን ብር መድኃኒት ገዝቼ ማለት ነው። ከዛ ጠዋት ደህና ነርስ ትልቅ ነርስ ገብቶ አያት። ሲያያት ሆዷን እንደዚህ በእጁ ጥፍጥፍጥፍጥፍ አረገን። እንዴ ሆዷን ከሆድሽ ጋር አጥብቀሽ ይዘሽ አጣብቀሽ አጥቢያት እና አስገዝሻት፣ ምንም ነገር እንዳታስነካኪያት፣ ልጅቱ ምንም ችግር የለባት ማለት። እንደዛ አድርጌ ልጄ ገሳች። ልጄን ይዤ ከሆስፒታል ወጥቼ በበነገው ጎንደር ኢየሱስ ቤተክርስቲያን ባታ አርሴማ ይህን እንደ አጋጣሚ የእናቴ ወንድም አጥማቂ ነው። ከዛ አስጠመኳት። ገና ቅባ ቅዱስ ሳትቀምስ ሳትጠመቅ አርሴማ ጸበል አስጠምቂያት። አርሴማ እናቴ ሰማዕቷ ልጄን አድና ሰጠችኝ ማለት ነው። እንደዚሁ ደግሞ በበቀደም ደግሞ እንደዚሁ የቅዱስ ስላሴ ዕለት ስልኬ ጸጥ አለ። የቅዱሳን ዝክር ሳልሰማ አደርኩኝ ወይኔ ምናምን እያልኩኝ እንትን ስል ወዲያውኑ ስልክ ገዛው እና አርሴማ እናቴ ሰማዕቷ ቅድስት አርሴማ ቅዱስ ሚካኤል በቃ ባለ እግዚአብሔር አባቴ ሰማዕታን መላእክታን፣ እኔ ስማቸውን ለመጥራት ቃላት የለኝም። ስማቸው ለእኔ ብዙ ናቸው። ማንኛቸውን ጠርቼ ማንኛቸውን ልመስክርላቸው እና ዮሐንስ አባቴ ደግሞ ያደረገልኝ እህቴ ምትተያዘሽ የዕለት ሁለት ምጥ ስትያዝ የበረሃው መናኝ ቅዱስ ዮሐንስ አባቴ እህቴን በሰላም አገላግልልኝና በሰላም ወልዳ እሷ ደህና ትሁን ነው ያልኩኝ። እህቴ በሰላም ወልዳልኝ ሕፃኑን በሰላም ተወልዶ ወደ ቤት አገባችልኝ። ቅዱስ ዮሐንስ አባቴ የበረሃው መናኝ ይህን አድርጎልኛል እና የመብርሃን ስም የልጇ ስም ከአጥናፍ እስከ አጥናፍ የተመሰገነ ይሁን። ወንድማችን ቃለ ሕይወት ያሰማልን፣ በረከትን ረድኤትን ይስጥልን። እድሜ ከጸጋ ጋር ከልጆች ጋር እድሜ ይስጥልን። በጣም ነው የምናመሰግን። እውነት እምነታችን እንድናውቅ አድርገህናል። በእውነት እምነታችን እኔ እምነቴ የቄስ ዘር የቄስ ቤተሰብ ሁኜ ግን እምነቴን ጠንቅቄ አላቅም ነበር። እግዚአብሔር የተመሰገነ ይሁን። ለእኔ ቅዱሳን መላእክታን ሰማዕታን ሁሉ ያደረጉልኝን አሁን እየፈራሁ ነው የምናገረው፣ ግን አንደበቴ በደንብ በሚከፈት ሰዓት ድንግል አሁን መስክሪ፣ አሁን ያንቺ ሰዓት ነው፣ በደንብ ተናገሪ ባለች ሰዓት መጥቼ ድጋሜ መሰክራለሁ።
وندماتين كالشالك يقدس ميكائيل تيزاري بتاكربلين دسلين على كالشالك دمو بمماتش ساعة تاكربلين قالي كيوات ياسمالين عمساقنا اللو ولاتشون لايك شير عدرقو من التاكمبث لنيانا لسدتان ورشو ونه لسدتان ورشو إنا بتعمل ماما مساقن سنشين تريجه مالا فردشي سنشين تريجه مالا كابشي يا لكننا دينجلان جنشي يا لكننا ماريامان جنشي سنشين تريجه مالا فردشي سنشين تريجن مكورا بشي يا مانو يلنات ماريامان جمشي بمدراو هيوات تفتنا بوتا بمدراو هيوات تفتنا بوتا ماريام تتبقن نجو جوانزر جتا دينجيل تتبقن نجو جوانزر جتا بمدراو هيوات بفتنا بوتا ይቅርታ አድርጉልኝ አልችልም አመሰግናለሁ ቃለ ህይወት ያሰማልን ቃለ ህይወት ያሰማልን መንግስተ ሰማያትን ያወርስልን እንግዲህ እታችን መስከረነት በጣም ጅግሩም ድንቅ የሆነ በስደት ዘመናችን እንዲያለውን ስራ እግዚአብሔር ይሰራልናል በቀነነት ስንሆን ማለት ነው እኔ ትንሽ ቀር ያለኝ መግቢያ ላይ በስመ አብ ወወልድ ወመንፈስ ቅዱስ አላለችም እና ሁሌ እንደመላችሁ ተረጋግታችሁና ለእህታችን ደውዬላት ነበርና ለምንድን ነው በተከከል በስመ አብ ወወልድ ወመንፈስ ቅዱስ ያላልሽው? ወለታባቴ አንድ ቤት እየተፋፈረ ነው እየፈራሁ ነውና እስኪ በአሁን በስመ አብ በስኪ በስመ አብ ኖ በስመ አብ በስመ አብ ወወልድ ወወልድ ወመንፈስ ቅዱስ ወመንፈስ ቅዱስ አሐዱ አምላክ አሐዱ አምላክ አሜን አሜን እስኪ በይ በስመ አብ ወወልድ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን እንደዚህ ብላችሁ ባካችሁ ነው ተወደዳችሁ የክርስቶስ ቤተሰቦች በስርዓት ማቅረብ አለባችሁ ማለት ነው እንደዚሁም ደግሞ ይሄንን ምስል የምትመለከቱ ሁላችሁም ሼር በማድረግ ለምመና እንድታደርሱ በሰላሴ ስም ጠይቃለሁ መመስከር ለምትፈልጉ ደግሞ በስልክ ቁጥሬ 00417797746 ያላችሁ ብትደውሉ ይደርሳል ማለት ነው እንግዲህ በዚች የነነ ወይ ጾም ታላቅ ድህነት እንድናገኝ ሁላችሁ መጾም አለባችሁ ስግደቱን እንዳታቆሙ በስግደቱ ብዙ ለውጥ ያመጣችሁ እንደሆነ የመሰከራችሁ ሊ ነው ይሄ ሊወዳለው እንግዲህ ሊቀ መላእክቱ ቅዱስ ሚካኤል ደሞ እንዲባርከን ለእናንተም ለመመናን ያደረሳችሁ በአንድነት እንስማ ከዚህ በመቀጠል ደሞ ድርሳነ ሚካኤል በየካቲት 12 ቀን የሚነበበው በስላሴ ስም አነባለው ባብ ስማምነን አበን ወላዲ ብለን በወልድ ስማምነን ወልድን ተወላዲ ብለን መንፈስ ቅዱስ ስም አምነን መንፈስ ቅዱስ ሰራጺ ብለን ምንም ላጠይቆ አካላት 3 ብንል በባህሪ በህልውና በመንግስት በስልጣን አንድ አምላክ ብለን አምነን ለዘላለሙ ልመናው ክብሩ በእኛ ይደረብንና የካቲት በባተ 12 ቀን የሚነበብ የሚጸለይ ሃያል ክብር የሆነ የመላእክት አለቃ የቅዱስ ሚካኤል ድርሳን ይህ ነው። ከዚህ ጋር በኋላ እንዲህ ሆነ ኃይማኖቱ ፍጹም የሆነ አንድ ደሃ ሰው ነበር። በዚያን አገር ሲኖር በመዓልትም በሌሊትም ይጸልይ ነበር። የመላእክት አለቃ ቅዱስ ሚካኤልን አቤቱ ጌታዬ እዘንልኝ ይቅርበለኝ የዕለት ምግብና የዓመት ልብስ ስጠኝ እያለ ይለምነው ነበር። ሰውየው ግን ሰነፍ ነበርና ከቤቱ ወደ ሥራ አይወጣም የሚያውቀውም ሥራ የለውም ምንም ምንም አይሰራም አንዲት ሰዓትስ እንኳን መስራት አይችልም ንግድም አያውቅም ነበር
ከዚህ በኋላ የመላእክት አለቃ ቅዱስ ሚካኤል መጣና በህልም ታይቶት ተነጋገረው። አንተ ሰነፍ ሰው የርሻ ስራ ወይም ንግድ የማታውቅ እንደምን ነው በማልት በሌሊት ይቅር በለኝ እዘንልኝ እያልክ የምትለምነኝ? ወይን ወይም ስንዴ ወዴት አለ? ደክመ የሰራው ስራስ ወዴት ነው? እባክህን ትባክን ዘንድ አለውን? አንተ ሰነፍ ሰው ሆይ የምትሸጠው የምትለውጠው ገንዘብ ቢሆን የለህም። ጌታዬ ሚካኤል እዘንልኝ ራራልኝ እንደምን ትላለ? እባርክል ዘንድ የማባርክል ስራ ወዴት አለ? የዓለሙ ሁሉ አባት የሆነ አዳምን በዲያብሎስ ተንኮል የፈጣሪውን ትእዛዝ ባፈረሰ ጊዜ አንተ ከሷ የተፈጠርክባት ይች ምድር ናት። ወደሷም ተመልሰ ትገባለ። ወጥተ ወርደ እንጀራህንም በግንባር ወዝብላ። ይህን አንተ የፈጠርክበት መሬት እሾህና መኬላ ያብቀል ብሎ እግዚአብሔር እንዳዘዘው አልሰማንም? አንተ ግን ሳትሰራ ባርክልኝ ትለኛለህ አለው። ይህንን ተናግሮ በክብር ወደ ሰማይ አረገ። በነጋም ጊዜ ያ ደሃ ሰው ተነስቶ ወደ ቤተ ክርስቲያን ሄደና የቅዱስ ሚካኤል ስዕል ወዳለበት ገብቶ የመላእክት አለቃ ቅዱስ ሚካኤል ሆይ ከኔ ጋር ቁም አትተወኝ እያለ ጸለየ። ከቤተ ክርስቲያንም በወጣ ጊዜ ለነዳያንና ምስኪናን ብዙ ምጽዋትን የሚሰጥ እግዚአብሔር የሚፈራ አንድ ባለጸጋ ሰው አገኘ። ያም ደሃ ጌታ ይዘንልኝ ራራልኝ ሂጄ ነግጄ አተርፍበት ዘንድ 100 ወቄት ወርቅ በብድር ስጠኝ፣ ዋናውን ገንዘብህን ከነወለዱ እከፍልሃለሁ አለው። ባለጸጋውም መልሶ እኔ አላውቅህም፣ ባይሆን እንኳ የሚዋስህ አምጣ፣ ኋላ በአንተና በእኔ መካከል ጸብ ክርክር እንዳይሆን ለገንዘቤ ኃላፊ ዋስ የሚሆን ስጠኝ አለው። ያም ደሃ ሰውዬም ባለጸጋውን ገንዘብ የሌለኝ ከመሆኑ የተነሳ የሚዋሰኝ አላገኘም፣ ፍጹም ደሃ ነኝና፣ ይልቁንስ ተነስ፣ አንተና እኔ ሁለታችን የመላእክት አለቃ የሆነ ወደ ቅዱስ ሚካኤል ቤተ ክርስቲያን እንሂድና ጌታዬ እሱ ይዋሰኛል አለው። ባለጸጋውም የመላእክት አለቃ በሆነ በቅዱስ ሚካኤል ከአመንክበትስ እኔም አምንበታለሁና እሺ ተነስ እንሂድ አለው። ከዚህ በኋላ ሁለቱም ወደ ቤተ ክርስቲያን ሂደው ከሚካኤል ስዕር ፊት በአንድነት ቆሙ። ያም ደሃ ጌታ የመላእክት ሁሉ አለቃ የሆንክ ቅዱስ ሚካኤል ሆይ ገንዘቡን እስክከፍል ድረስ ስለዚህ ባለጸጋ ተዋሰኝ አላመነኝምና ከዛሬ ጀምሮ እስከ ሰኔ 12 ቀን ድረስ ወርቁ ለባለ ገንዘቡ እመልስለታለሁ ብሎ ጸለየ። ባለጸጋውም ነገርን ሰማው። ተነስ እሰጠህ ዘንድ እንሂድ አለው። ይህን ነገር ለሱ ድንቅ ሆኖበታልና ከዚህ በኋላ ከቤተ ክርስቲያን ወጥተው ሁለቱም አንድነት ወደ ባለጸጋው ቤት ሄዱና ባለጸጋው 100 ሚዛን ወርቅ ሰጠው። ከዚህ በኋላ ያ ደሃ ሰው ባለጸጋው የሰጠውን ገንዘብ ይዞ ደስ እያለው ወደ ቤቱ ተመለሰና ሮም ወደሚባል ሀገር ለንግድ ሄደ። ከዚህ በኋላ ንዑድ ክቡር የሆነ የመላእክት አለቃ የሚካኤል በዓል የሚከበርበት ሰኔ 12 ቀን እንደሆነና ቀጠሮም እንደደረሰ እሱም እንዳልተመለሰ አውቆ ከባድ ሐዘን ተሰማው። በልቡ ምን ማድረግ ይሻለኛል? የመላእክት አለቃ ቅዱስ ሚካኤልን ዋስ የተሰጠሁበት ቀጠሮ ደረሰ፣ ዛሬ መድረስ አይቻለኝም እያለ አሰበ። ከዚህ በኋላ እጁን ወደ ሰማይ ዘርግቶ በቆራጥ ልብ በቀናች በጸናች ሃይማኖት አምኖ ወደ እግዚአብሔር አመለከተና ለባለ ዕዳው የምሰጠውን ያን 100 ብር ከትርፉ 50 ብር ጋር አድርጎ ከቀረጢት ቋጥሮ በውስጡም የመላእክት አለቃ የሆነ የሚካኤልና የባለጸጋውን ስም የራሱንም ስም ጽፎ በአንድነት አዘጋጀ። ከዚህ በኋላ ተነስቶ
ወደ ሰራተኛ ወደ አንጥረኛ ቤት ሄዶ የብረት ሳጥን ስራልኝ አለው። እሱም ሳጥኑን ሰራለት። ከዚያም ያን ከረጢት ወስዶ ከሳጥኑ ውስጥ ከተተና ቆለፈው። ከዚህ በኋላ የመላእክት አለቃ የሆነ የሚካኤል በዓሉ ዋዜማ ዕለት በባህር ዳርቻ ቆመና ጸሎትን ወንጌልን እየጸለየ እግዚአብሔርን ፈጽሞ አመሰገነው። በነጋውም የመላእክት አለቃ ቅዱስ ሚካኤል ሆይ ላንተ ነግርሃለሁ፣ እኔ ከሩቅ አገር እንዳለሁ አንተ ታውቃለህ። እንደተዋስከኝም ዛሬ እደርስ ዘንድ እንደማይቻለኝ አንተ ታውቃለህ አለ። እነሆ የተዋስከኝንም ገንዘብ ከባህር ውስጥ ጣልኩኝ፣ በጣልኩትም ለባለ ገንዘቡ አድርስልኝ። የእሱንና የእኔን ቀጠሮ በዚች በዓል የሚከበርበት ቀን ነውና፣ ቅዱስ ሚካኤል ሆይ አደራህን የተበደርኩትን ገንዘብ መልስ አግባልኝ አለ። ያን ጊዜ ታላቅ አሳ ወጥቶ ሳጥኑን ዋጠው። ያም አሳ 6 ወር ከ7 ቀን ያስኬድ የነበረውን መንገድ በአንድ ቀን ተጉዞ በነጋው ፀሐይ ሲወጣ እስክንድሪያ በምትባል አገር አንጻር ወደ አለ ባህር ዳርቻ ደረሰ። በዚያችም ቀን ያ ባለጸጋ የመላእክት አለቃ የሆነ ስለ ቅዱስ ሚካኤል በዓል መረባቸውን ከባህር ጥለው አሳ ያጠምዱ ዘንድ ብላቴኖቹን ልጆቹን አዘዛቸው። በዚህም ጊዜ ያ አሳ በመጀመሪያው የተያዘና ወደ ባለጸጋው አመጡት። ያም ባለጸጋ ባየው ጊዜ ደስ ተሰኝቶ ይህን አሳ በዓሉን እናከብርበት ዘንድ ቅዱስ ሚካኤል አመጣልኝ ብሎ ያርዱት ዘንድ ብላቴኖችን አዘዛቸው። ብላቴኖችም አርደው ሆድ ዕቃውን ባወጡት ጊዜ በአሳው ሆድ ውስጥ ያንን ሳጥን አገኙ። ያም ባለጸጋ ግምጃ ቤቱን ጠርቶ በሀገራችን የሆነውን ነገር ሰምተን እስክናውቅ በባህር ውስጥ የሆነውን ሁሉ እስክንድሪያ ድረስ ይህን ሳጥን አስቀምጥ አለው። ከጥቂት ቀን በኋላ ያ ድሃ ሰው እስክንድሪያ ወደምትባል አገር ተመልሶ በገባ ጊዜ ባለሀብቱን አገኘው። ባለገንዘቡም አምኜ ገንዘቤን ብሰጥህ ስለምን እንደዚህ አደረክ? በቀጠሮውስ ቀን ያልሰጠኸኝን ለምንድን ነው? ያልፈለግከኝስ ስለምንድን ነው አለው። ድሃው እኔስ ለተዋሰኝ ሰጥቼዋለሁ አለው። ባለጸጋውም ለዋስ ትሰጠው ዘንድ ወዴት አገኘኸው አለው። ድሃው ከሩቅ ሀገር ሳለው የተቃጠርንበት ቀን በደረሰ ጊዜ እኔ ወደ አንተ ለመድረስ ባይቻለኝ የመላእክት አለቃ የቅዱስ ሚካኤል በዓል በሚከበርበት ቀን ያን 100 ብር ነግጄ ካተረፍኩልህ ትርፍ ከ50 ብር ጋር የመላእክት አለቃ የሆነ የቅዱስ ሚካኤልን ስም፣ ያንተን ስም፣ የእኔን ስም ጽፌ በጠዋት ከባህር ዳርቻ ሄጄ 100 ብር ከነትርፉ በከረጢት ቋጥሬ በሳጥን ቆልፌ የመላእክት አለቃ የሆነ የቅዱስ ሚካኤልን በዓል ዋዜማ ዕለት የመላእክት አለቃ ሚካኤል ሆይ እንደ ተዋስከኝ አንተ ታውቃለህ። እነሆ እንግዲህ አንተ ለባለ ገንዘቡ ስጠው ብዬ ከባህር ጣልኩት አለው። ያም ድሃ ለባለ ጸጋው በነገረው ጊዜ እየተደነቀ በአሳው ሆድ ውስጥ የተገኘውን ሳጥን አሰበና ግምጃ ቤቱን ጠርቶ የመላእክት አለቃ በሆነ በቅዱስ ሚካኤል በዓል ቀን በአሳ ሆድ ውስጥ የተገኘውን ያን ሳጥን አምጣ ብሎ አዘዘው። እሱም ፈጥኖ ካመጣለት በኋላ በእጄ ይዞ ሳጥኔ እኔ የምትለው ይህ ነው ቢለው ድሃው አዎን ይህ ነው ጌታ ያለው። ያን ጊዜ ከፈተውና የመላእክት አለቃ የቅዱስ ሚካኤል ስም፣ የእሱንም ስም፣ የባለጸጋውንም ስም በውስጡም 100 ብርና ትርፉን 50 ብርም አገኘ። ከዚህም ነገር እግዚአብሔር በፍጹም ምስጋና እያመሰገነ የመላእክት አለቃ ቅዱስ ሚካኤል ሆይ ኃይልህ ፍጹም ነው እያለ አደነቀ። ባለጸጋው ያን ገንዘብ ከነትርፉ አንስቶ ድሃውን ወንድሜ ሆይ ሃይማኖትህ ፍጹም ነው፣ በእውነት አንተ የእግዚአብሔር ባለሟል አገልጋይ ነህ፣ ከአንተ ይህን ትርፍ አልወስድም አለውና 50 ብር አንስቶ የመላእክት አለቃ በሆነ በቅዱስ ሚካኤል ስም ለታነጸች ቤተ ክርስቲያን ጻሕልም አሰራ። ይኸውም 50ውን ብር አንስቶ መታሰቢያ የሆነው ዘንድ የመላእክት አለቃ ለሆነ ለቅዱስ ሚካኤል ቤተ ክርስቲያን ጽዋም አሰራ። በዚያች ቀን ጀምሮ
ሁለቱ እስከ ዕለተ ሞታቸው ድረስ ወዳጅ ሆኑ እግዚአብሔር በሚወደው የእግዚአብሔር ገንዘብ በሆነ ፍቅር አንድነት ኖሩ ይህ ሁሉ የመላእክት አለቃ በሆነ በቅዱስ ሚካኤል ጸሎትና ልመና የተደረገ ነው እኛም እግዚአብሔር የመላእክት አለቃ በሆነ በቅዱስ ሚካኤል ጸሎት ኃይል ይማረን ይቅር ይበለን ተጠምቀን በክርስቶስ ያመንን ሁላችንም ለዘላለም ይጠብቀን አሜን ያለሐሰት ልመናው በረከቱ ከኔ ለዘላለሙ ከኔ ከናንተ ጋር ይደርብንና ተፈጥሮው ከነበልባላዊ ሰዓት የሆነ የመላእክት አለቃ የቅዱስ ሚካኤል ያደረገው ታምር ይህ ነው እግዚአብሔርን የሚፈራ አንድ ቸር ሰው እንደነበረ ተነገረ የለት ጉርስ ያመት ልብስ የሌላቸው ነዳያንን ለምስኪናን ምህረት ቸርነት ረራይን በማዘውተር የመላእክት አለቃ ለሆነ ስለ ቅዱስ ሚካኤል ስም ለሰው ሁሉ በጎ ሥራ ይሰራ ነበር በጎ ሥራን የሚሰራ የአዳም ልጅ ጠላት ሰይጣን ይህንን ባየ ጊዜ ቀናበት ክፉ ጽኑ ደዌም አመጣበት ጎባጣ ሆነ በብዙ ህመምም ታመመ ያም ሰው ሁሉ ጊዜ ይጮህና ያጓራ ነበር ደዌም ጾንቶበታልና ከደዌም ጸናት የተነሳ ከመኝታው መነሳት ስለተሳነው ዘመዶቹንና ጎረቤቶቹን በድብቅና በስውር ተሸክመው ይወስዱ ዘንድ ለመናቸው እነሱም በሌሊት ተነስተው ሰው ሳያውቅ የመላእክት አለቃ ወደሆነ ወደ ቅዱስ ሚካኤል ቤተክርስቲያን ወሰዱት እንደዚህ ሁሉ ንዑድ ክብር የሆነ የመላእክት አለቃ የቅዱስ ሚካኤል ስዕል ወደ አለበት ወስደው በዚያ ማኖሩት ከዚህ በኋላ ያ በሽተኛ ሰው በቆራጥ ልቦና ሆኖ ወደ ቅዱስ ሚካኤል እንዲህ ይያለ ፈጽሞ ይለምን ይማልድ ጀመረ የመላእክት አለቃ ጌታዬ ሆይ እርዳኝ ካገኘኝ ከዚህ ክፉ ደዌ በሽታ ፈጽመ አድነኝ እኔ ባሪያ አገልጋይ በጸሎት አመኘ ዝክርህን ስዘክር ኖር ነበርና እንዲህም ይያለ ከለቅሶ ጋራ መሪር ንባም በማፍሰስ ደረቱን እየደቃ እየመጣ አለቀሰ እንዲሁ ነው ሲኖር ሳለ ከእለታት ባንዲቱ ቀን መንፈቀ ለሊት በሆነ ጊዜ ታላቅ ብርሃን አው ከላይ ላይ ወጣ የመላእክት አለቃ ቅዱስ ሚካኤል ከዚያ ብርሃን ውስጥ ተነሳ እግዚአብሔር ከዚህ ደዌ ተፈውሳልና ሲል ተናገረው ያም የታመመ ሰው መልአኩን በዚህ በሚያስጨንቅ ደዌ በሽታ ተይዤ ተጨንቄ ስታይኝ ለምን ዘገየ ፈጥነስ ያልጎበኘኝ ለምንድን ነው አለው የመላእክት አለቃ ቅዱስ ሚካኤል መልሶ እነሆ እግዚአብሔር ፈውሷል ጤናን ሰጥቷል ዳግመኛ አትበድል ኃጢአትም አትስራ ከዚህ የሚከፋ መከራ እንዳያገኝህ አለው ይህንን ብሎት እጁን ዘርግቶ ሁለንተናውን እየዳሰሰ ተነስተ ሂድ እግዚአብሔር ፈጽሞ አድኖሃል አለው ያን ጊዜ ከእንቅልፉ ነቃና ተነስቶ በእግሩ ሄደ እግዚአብሔርን የመላእክት አለቃ የሆነ ቅዱስ ሚካኤልንም አመሰገነ ከደዌውም ስለዳነ ፈጽሞ ደስ አለው የመላእክት አለቃ ከሆነ በቅዱስ ሚካኤል ስዕል ፊት ስገድ ደስ ብሎትም ሰገደ በፍጹም ደስታም አመሰገነ ህዝቡም ሁሉ ይህንን ፍጹም ተአምራትን ባዩ ጊዜ የመላእክት አለቃ የሆነ የቅዱስ ሚካኤልን ክብሩን ገናናነቱን አደነቁ ምስጋናውን አበዙ ትሩፋቱንም ዜና ተአምራቱን ሁሉ አይተው ሰምተው አደነቁ ያደንቁም ዘንድ ለሰው ሁሉ ነገሩ ያም የዳነ ሰው ከቀድሞ ይልቅ አብልጦ በጎ ሥራን ሰራ የምረትና የቅርታን መልእክተኛ የመላእክት አለቃ በሆነ በቅዱስ ሚካኤል ጸሎት ልመና ፍጹም መንግስተ ሰማያትን እስኪወርስ ድረስ በየወሩ በየ12 ቀን ዝክሩን መዘከሩን አልተወም ችላም አላለም የከበረ ባለቤት እርሱ የጥምቀት ልጆች የሆነን ሁላችን እኛን ያድነን በቅዱስ ሚካኤል ጸሎት ልመና ከደዌ ኃጢአት ይጠብቀን እለት እለት በሚፋጠን ከድንገተኛ ሞትም ይሰውረን በነበልባል ክንፎቹ ከክፉ ወጥመድ ያውጣን ይልቁንም እኔንና ማህበርተኞቻችን እዚህ ተሰበሰብነው ከፈተና ሁሉ ያድነን ለዘላለሙ አሜን አሜን ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን ሁላችንም በያለንበት ይጠብቀን የቅዱስ ሚካኤል ረድኤት በረከት አይለየን
በአንድነት ሆነን ቅዱስ የሆነውን ስሙን እንጥራ። አባታችን ሆይ በሰማያት ምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ይሁን። ምሕረትህን ይቀበለን እኛን በደላችንን ይቅር በለን አቤቱ፣ ተፈታና ተግባን ከክፉ እንጂ መንግስታትና ኃይል ምዘንዘና ዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በደላኩ በቅዱስ ጊዜ ሰንታ ሰላም እንሻለን። በሳብሽ ድንግነሽ በስጋሽን ድንግነሽ የአሸራፊናቶች ሰላም ደሻል ከሴቶችተሽ አንቺ ትነሽ የማጽንሽ ነው ጸጋኖ ደስ ብልሽ ሉር እግዚአብሔር ነውና ከተድሮ ልጅሽ ከጌታችን ከዳቻችን ከኢየሱስ ክርስቶስ ሊቀተና ምረትን አጠተሽን ዘንዘሙ አሜን። አሜን። ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን። በእነዚህ ጻናት አንደበት የቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል የምትከታተሉ ሼር ላይክ በማድረግ ለምእመናን እንድታደርሱ በስላሴ ስም እንጠይቃችኋለን። ከዚህ በመቀጠል ደግሞ መልካ ሚካኤልን በአማርኛ አነባለሁ። ሰላም ለዝክረ ስምከ ሚካኤል ሆይ ያሬ ልጅ ሄኖክ እንደጻፈው ከልዑል ስም አጠራር ጋር ለተባበረ ስም አጠራር ሰላም እላለሁ። የእግዚአብሔር ምክሩ አበጋዝ ሆይ የተቸገሩትን የተጨነቁትን ዘወትር የምትረዳቸው ሁሉ እኔንም ለመርዳት ክንፍን ዘርግ ተፈጥነ ድረስልኝ። ሰላም ለስዕርተ ርእስከ ቅዱስ ሚካኤል ሆይ ከፈጣሪ በቀን ስነ ባህሪ ማንም ተመራምሮ ለማይደረስበት ነበልባላዊ ስዕርተ ርእስ ሰላም እላለሁ። የእግዚአብሔር ባለሟል ሆይ በእግዚአብሔር ፊት በጎ መዓዛውን ያለውን መስዋዕት የምታሳርግ አንተ ሚካኤል ነህና ከሐዘንና ከለቅሶ የተነሳ እኔን አገልጋይን እርጅና እንዳይጫነኝ ሰውነቴን ባዘነች በተከዘች ጊዜ ልመናዬን ታረጋጋዛን ፈጥነ ድረስላት። ሰላም ለርእስ ከቅዱስ ሚካኤል ሆይ መብረቅ ለተጎናጸፈ መላካዊ ረቂቅ ርእስ ሰላም እላለሁ። ተፈጥሯቸው ከእሳት የሆነ ሰማያን የመላእክት ሰራዊት አለቃቸው የሆንክ ሚካኤል ሆይ በኃጢአት ተሰነካክዬ ወድቄ እንዳልፍ ገመገም አንተን ድጋፍ አድርጌያለሁና ፍጹም የማዳንን ትርግና በእኔ ላይ ትገልጸን በስተቀኝ ቁማለሁ ልበለኝ እንጂ በሩቁን አትመልከተኝ። ሰላም ለገጽ ከቅዱስ ሚካኤል ሆይ መሬትና ውሃ ያልተቀላቀለበትን ከንፋስና ከእሳት ብቻ ለተፈጠረው መልአካዊ ገጽታ ሰላም እላለሁ። የምሕረት መልአኩ የሊባኖስ ዛፎች አጹቃቸውን ታጅበ በልምላሜያቸው አሸብርቀ እንዲታዩ ልመናዬንም የማቀርብበት ጊዜ ሁሉ መጪውን ዘመኔን በክንፈ ረድኤት ተንከባክበ ቸርነት ጌጥ አስጌጠኝ። ሰላም ለቀራንብቲከ ቅዱስ ሚካኤሉ ያገላለጥ እንቅስቃሴያቸው የቸርነት የዋህነት ለሆኑ ቀርናብት ሰላም ላሉ የእግዚአብሔር የቸርነቱ ስራ አስፈጻሚ ሚካኤል ሆይ ችግረኛን ለመርዳት በሁሉ ቦታ የምትገኝ አንተነና የተለመደውን ቸርነትን በልብ ያወጣለሁ አወርዳለሁ። ስለዚህ ትርግናን ተስፋ አደርጋለሁ። ሰላም ለአይንቲከ ቅዱስ ሚካኤል ወይ ለሰው ልጆች ይቅርታን ለማስገኘት ወደ ልዑል እግዚአብሔር አሻቅበው ለሚማለዱ አይኖች ሰላምታ ይገባል። ቅዱስ ሚካኤል ወይ በጠላት ተማርከው ለሚጨነቁትና ለሚሰቃዩት ዋስ ጠበቃቸው አንተነና በእኔ ላይ የሚተበትቡትን የጠላቶችን የምክር መረብ በጣት ሰጣልልኝ። ነፍሴን ከስጋዬ ለአንተ አደራ ሰጥቻለሁና ሰላም ለአእዛኒከ ቅዱስ ሚካኤል ወይ የችግረኞችን ሁሉ ጸሎት ፈጥነው ለሚሰሙ አእዛኖች ሰላምታ ይገባል። የይቅርታ መልአክ ወይ ችግሬን አቃልልኝ፣ ጭንቀቴን አስወግድልኝ፣ ምክርን ትለግሰኝ፣ ጥበብን ታስተምረኝ ዘንድ አባት እንዳደረግኩ አንተም ልጅ አድርገኝ። ሰላም ለመላእክትከ ቅዱስ ሚካኤል ወይ ፈጽሞ የሚያንጸባርቅ የፈገግታ ሽቱ ጠል ለረበረበባቸው ጉንጮች ሰላምታ ይገባል። መሰልቸት የሌለብ መልአክ ሆይ የተለመደውን ቸርነትን አታጓድልብኝ። በችግሬ ጊዜ በትምህርተ መስቀል እጄን መስቃቅዬ በምጸልይበት ጊዜ ተረዳይ ዘንድ ፈጥነ ድረስልኝ እንጂ። ሰላም ለአእናፊከ ቅዱስ ሚካኤል ሆይ ካህናተ ሰማይ ሱራፌል ካንተ ጋር መስዋዕትን በሚያቀርቡ ጊዜ ጽርሐ አርያም መዓዛ ለተሞሉ አእናፍ ሰላምታ ይገባል። ቸር ጠባቂ መልአክ ሆይ የነገደ እስራኤል የያዕቆብ ጠባቂ አንተነና ጓደኞችን መላእክት እኔን አገልጋይ ኑ ወዳጄን ጎብኙ ብለ ጋብዛቸው በአንዱ ፍቅር ሌላ ይሳባልና። ሰላም ለከናፍሬ ከቅዱስ ሚካኤል የሰማያት ንጉሥ የክርስቶስ ምስጋና ቃል ከመናገር ቸልታ ዝምታ የሌለባቸው ከናፍር ሰላምታ ይገባል። ተወዳጅ መልአኩ የምስጋና ድምፀ ቃና ያማረ የተወደደ ነውና የወዳሴ መታሰቢያ የወርቅ
ما كدا وي ماردا يهون اللي سنا فكرة كماركة وتتلك تمونيا لنا سلام لافك قدوس ميكايل وي دانيال بام سالا نفس تمسالي ايون سوورون راي عبرتون عبرارتون ناقلت لتارغو ترغو لترغو من لتاندى بتسلام تيقبالي سلام ملاكو يمسغانا مسوات متازقاج انتنهن تلات داولوس ترمامدو بس عرموتن دافنين بافيلاي تبكنا تناكر سلام لاسناني كقدوس ميكايل وي مسار مترس لما اغينيا چوركي كان اسنانوچو سلام لالو ردات ملاكو وي በባሩስ ለሚንከሳከስ በእብስ ላለሚመላለስ ፍጥረት ሁሉ ረዳታችሁ አንተ ነህ ስለዚህ ኢየሱስ ክርስቶስ በመሰዊያ ላይ ካህን አድርጎ ሾመሃል እናንተ ቀሲስ ሚካኤል ለኔ ላገልጋይ ምረትን ተለምን ዘንድ ተገቢ ነውና ሰላም ለልሳነከ ቅዱስ ሚካኤል ወይ ስለ ሙሴ ስጋ ከዳብሎስ ጋር ክርክር በተደረገ ጊዜ የዘለፋ ቃል አልተናገረ አንደበት ሰላም ላለው ክብር መልአክ ሆይ ክብር ከመላእክት ሁሉ ክብር ከፍ ያለ ነውና በሰነሰል ፊት ቆሜ ለመናይ በማቀርብ በጊዜ ሁሉ አይዟለሁ ለበማለፈት ነደ ድምጽን አሰማኝ ሰላም ለቃለከ ሚካኤል ሆይ የዝራሪያም የምስጋና ጠፈር አልፎስ ከመሄድ ከፍታላለሁ ኃይለ ቃለ ሰላም ላለሁ ተራዳይ መልአኮ በስጭትና ፈተና ደርሰውብኝ ወደ አንተ በማመለክትበት ጊዜ ወዳጅ ለወዳጁ ለችግሩ እንደሚደርስለት ወዳጅን ለመርዳት ተፋጠን እንጂ የቸርነትን በራ ተስጋብኝ ሰላም ለስትንፋስ ከቅዱስ ሚካኤል ሆይ የነፍስ ቁስለኞች ለማዳን መዳን ተፈውሰን ፈለሚሎስ ትንፋስ ሰላም ላለው ደላድራጊው መልአኮ ያ የቀድማ መጸኛ አውሬ ዲያብሎስ የጥንት ተንኮሊቱ አይችልምና የጦር መሳሪያን ታጥቀመጥ ተድምጥ ማጡን አጥፋው ሰላም ለጉሬ ከቅዱስ ሚካኤል ወይ ድምጸ ጉናው በጽራሪያ ምስኪ መላድረስ የምስጋና ቃል የሚያስተጋባ ጉሬ ሰላም ላለው ትጉ መልአኮ በመርኮ ላይ ሆኖ ለሚያስጭን ለሚጨነቁት የምድረስላቸው አንተነና ወደ አንተ በመማለደበት ጊዜ ፈጥነ ሰላም ስጠኝ ዛሬ ነገ እንዳትለይ ማልዳለሁ ሰላም ለከሳደከ ቅዱስ ሚካኤል ወይ ከንቁ ባህሪ ሊቅ የሚያስደንቅ የሰነ ተፈጥሮ ማርዳ ሀብላ ጠለቀ ከሳደ ሰላም ላለው ሩሩ ሚካኤል አዝማናትን በየክፍላቸው ጽፈ የምታዘጋጅነና የህዝብን አጥያት ለማቃለል ለካህን ስልጣን ተሰጥቶታልና በአማላጅነት መስዋዕተ ቁርባንና አጥያቴን አቃልልልኝ ሰላም ለመትከፍት ከቅዱስ ሚካኤል ወይ የብራና ልብስ ተክኖ ለተጎናጸፈ መትከፍት ሰላም ላለው ፈጥኖ ደራሽ መልአክ ሆይ የሰው ልጅ ለመርዳት ለማዳን የእግዚአብሔር ልዩ መልእክተኛ ነህና አራሽ ገበሬ ወይፈኑን በቀንበር እንዲያቀና የጥላቴን ትከሻ በማት ቀንበር ቅጣው ጀርባውን በመክሰፍ ጅራፍ ግረፈው ሰላም ለአክናፊ ከቅዱስ ሚካኤል ለይቅርታም ለቸርነት ረባው ለሚታሳታና አክናፎች ሰላም ላለው የሉላሉ ሆይ እግዚአብሔር ኃይሉን የሚገልጽ በሃያል መልአክ ነህና የረድኤትን ኃይል ከኔ አታርቂ ካልሆነ ግን ጥላቶች ሳይመስሉ መስሉ አይሆኑ ሆኖ አየነው እያሉ ይሳለቁብኛልና ሰላም ለአክናፊ ከቅዱስ ሚካኤል እንደ ፀሐይ ስነጸዳል ለሚያንጸባርቅ በሰማይ ላይ ለሚንበለበሉ አክናፎች ሰላም ላለው የእግዚአብሔር ልዩ መልእክተኛ ሚካኤል ሆይ ከላይ ከሰማይ ተልከ በምትመጣበት ጊዜ ሁሉ በሲኦል የሚኖሩ ግዘቶኞች ሚካኤል ሆይ መጣልን ደረስክልን እያሉ ደስታቸውን ይገልጻሉ ሰላም ለአክናፊ ከቅዱስ ሚካኤል ሆይ የፍጥረታት ሁሉ መጠለያ ለሆነ አክናፎች ሰላም ላለው ክቡር የሰማያን ካህናት አለቃ ሆይ ከዕለት ጥቂት አድነን ከጥፋት ሁሉ ሰውረን ሰላም ለዘባነ ከቅዱስ ሚካኤል እሳታዊ ልብሰ ተክኖ ተጎናጸፈ ነጸብራቃያን ሙጣን ለደረበ ለዘባን ሰላም ላለው የምረት አማላጅ ወይስ እንዲ አዝመራ አይደለ በአንደበት የበከንፈር የምስጋናን አቀርብልሃለሁና ጥቂቱን የምስጋና ጀመንሻ ሳታቃልል ተቀበል ሰላም ለእንግዳ ከቅዱስ ሚካኤል ነው የሳርና ቀጠል ተክል የዛፍ ጥላ ካለበት የደል የእግዚአብሔር ቸርነት ካለበት ለማስተማራት የልዑል በጎች ምእመናን ለተሸከመ እንግዳ ሰላም ላለው ሁሉ ጊዜ በፈጣሪ ፊት የምትቆም የአምላክ ባለሟል ወይ እኔን ባሪያን በጸሎት ከማሰባተር ሳይ ወዳጅ ወዳጁን ይረሳ ዘንድ አይቻለውምና ሰላም ለእጽነ ከቅዱስ ሚካኤል ወይ እግዚአብሔር ወዶ የሚቀበለውን የቅዱሳንን ጸሎት በቅፍ ለታቀፈ እጽን ሰላም ላለው ክቡር መልአኮ የአይላፍ መልአክ መስፈናቸው አንተነና በችግሬ ጊዜ ተረዳይ ዘንድ በአየር ላይ እንደሚበር ንስሩን በሁለቱ ክንፎች እየበረክ ድረስልኝ ሰላም ለአዳዊከ ቅዱስ ሚካኤል ወይ የመብረቅ መስቀል ምልክት ያለበትን በትረ ወርቅ ለጨበጡ ለእጅ ሰላም ላለው ሊቀ መላእክ ሆይ በገዳም አራማ የምትኖር የዋርግ ዋኖስ ዋይም ዋሊ አንተነና የሕፃናትን እድገት በነገ በነጋ እንዲጨምር ጽድቅን በእኔ በባሪያ ላይ እድገቷን ታሳይ ትግለጽ አሜን ሰላም ለመዝራትከ ቅዱስ ሚካኤል ወይ ባልቴቶች እንዳደጎችን ተፍገምግቦ እንዳያወድቁ ድጋፍ ለምትሆናቸው መዝራት ሰላም ላለው ረዳት መልአኮ ለሰማያት ሀገር የሀብቷ ግምጃ ቤት አንተነና ነገ የሚሆነው ነገር ስለማላውቅ በዛሬው ዕለት የምለምንህን ተገቢ ድርሻዬን ስጠኝ ሰላም ለኩርና ከቅዱስ ሚካኤል ወይ ለነበልባላዊ እጅ መገጣጠሚያ ለሆነ ኩርና ሰላም ላለው ቅዱስ መልአክ ወይ የእግዚአብሔር የመልእክቱ ጉዳይ አስፈጻሚ አንተነና ከጭንቀት የተነሳ ነፍስና ስጋ የበታወቀ ጊዜ ጓደኛ ጓደኛው እንዲረዳ እኔን ባሪያን ተረዳሪ ዘድ ወደ አንተ ማጸናለሁ ሰላም ለእመትከ ቅዱስ ሚካኤል ወይ
بمرفينا بكر المسافة لبس ساهون يترادا إنت لبس مر يمت لمي قونا صفة ركي كند سلام رالو ترادا ملاكوي عبيتو تارنا إزاي فكاد لمت أي قدان ترمسي ناسا مجي مال دالو إني ناقل غين تكتا هادنا إيمان نيون ولو غنو لما داني تغالنا سلام لراحك كدوس ميكيالو يمايت تابلون نايك الكيدان ما هاتم لج أبت لج مداف سلام لالو ركيك ملاكو نبل بالاي بونا ملكام ማዛ ባለው በጻዳ ኦፍ መስላለውና ማዛው የጣፈተ ሽቱ ቅባን ብዙዎቹ ብዙ ለማከማቸት ይፈልጋሉ እኔ ግን ከቸርነትህ ጥቂት ድርሻ ብቻ ነው የምፈልገው ሰላም ላጽቢከ ቅዱስ ሚካኤል ሆይ በትጓን ረኞት ጋት የተነሳ ደቂቅ አባግ በበረከቱ በበረከቱ ጊዜ መጻፍት ላዘጋጁ ጣቶች ሰላም ላለው ጠባቂው መልአኩ የነገስታት ንጉስ የሆነ የእግዚአብሔር መስዋዕት ካህነህና በሚሄድበት ጎዳና በመሰላም ራመዘል በጠባይ በለጸቁታቶች የግሮች የኔዮትን ጫማ ያዘጋጁልኝ ሰላም ለአስፋረድ የከቅዱስ ሚካኤል ወይ እንደ ልዝብ የራስ ወርቅ ቀጸላ ባርስት አጽብ ላይ የሚያንጸባርቁ አስፋሮች ሰላም ላለው ፈጥኖ ደራሽ ወይ ከወራሪ ጠላት ታድነን ዘንድ ሰውነቴን እደህሊና ወደ አንተ ዘርግታ ተማልዳለችና ነፍሴን የረዳተሽ መልአክ እኔ ነኝ አይዞሽ ደረስኩልሽ በላት ሰላም ለዘዚያ ከገቦ ሚካኤል ወይ በነበልባላዊ ክንፍ ለተከበበው መልአካዊ ጎን ሰላም ላለው ክቡር መልአክ ወይ ክብር ተነግሮ የማልቅ ጾብ ድንቅ ነው እኔ አገልጋይ ከምስጋና ምንጭ ተተቸራካ ዘንድ በጥላ ስር ተጠለየ መኖርን ፈቅዳለሁ ሰላም ለከርሰከ ቅዱስ ሚካኤል ወይ እንደማይጎድል የምንጭ ውሃቀና መንፈስ ለተከማቸበት ወደ ሰላም ላለው ሰማዩ ካህን ወይ በሰባተኛው ሰማይ የመሰው ያዳራሽ ቆመ በጸሎት ኃጢያትን ታሰሪ ዘኔን አገልጋይ ሚካኤል ይያልከ ማልዳለሁ ሰላም ለልብከ ቅዱስ ሚካኤል ወይ ቂም በቀል የሌለብህ ራህይና የዋነት መዝገብ ለሆነ ልቦና ሰላም ላለው የሰማያዊ ኃይላት አለቃ ሚካኤል ወይ እስራኤል ልጆች ባህሩን ከፍለ በባህር መካከለ እንዳሳለፍካቸው ኔን አገልጋይን ከሰውር ወጥመድ ሰውረ በሰላም አሳልፈኝ ሰላም ለኩልያት ከቅዱስ ሚካኤል ወይ በውሳጣዊ ገባዋት አማክሎ አስተካክሎ እግዚአብሔር ለፈጠረው ለማይዳሰሰ ኩልያት ሰላም ላለው ሃያሉ መልአኩ ኃይልን የሱ ኃይል ይስተካከለው አይችልምና ንግደለውና አጥፋ የሚሉትን ጠላቶችን ጽጋግ በቀላቀለው አውሎ ንፋስ በታትነ ከገዘ ምድር አጥፋቸው ሰላም ለህሊና ከቅዱስ ሚካኤል ወይ ከይቅርታና ምሕረት ብቻ በስተቀር ጥፋትና ተንኮልን ለማያስብልና ሰላም ላለው ፈጣኑ መልአኩ ወይ አስቀድሞ የተጣላህን በቀል ባለመርሳት ጋሻን አንሳ ነበልባላዊ ሰይፍን መዘ በጠላት የበዳዊቱ ላይ ተነሳሳበት ሰላም ለአማውቲከ ዘበእቶን ከራማ ሚካኤል ወይ እንደ ሽቱ የሚሸት ጠጀ ተመላ ብርሌን ለሚመስል አንጀት ሰላም ላለው ሚካኤል ወይ በፍቅርና በሰላም ጊዜ ይቅርታ ይደረግልንና የንፋስ ኃይል ጉምን እንደሚበት ነው ጥላቶችን ምክር እንዲሁ በትን እድሜን ማትስጣቸው ሰላም ለአማውቲ ከነበልባለ ሰዓት በላይ ሚካኤል ሆይ ለሚጠሩት ሁሉ ፈጥኖ የሚሰማ የሚበላ የሰዓት ነበልባለ ለሆነ አንጀት ሰላም ላለው መስዋዕትን የሚያሳርጉ የሚያቀርቡ የካህናተ ሰማይ ሱራፌል ጓደኛ ሆይ በሁሉ ዘንድ አጥቂ አንተነና አንጃ ገብርኤል ቢተካከለ እንጂ እንዳንተ ማን ነው ሰላም ለነዋየ ውስጥ ከቅዱስ ሚካኤል ወይ መጎናጸፊያው ነበልባላዊ ህዋስ ከርስ ለሆነ ነዋየ ውስጥ ሰላም ላለው ክቡር መልአኩ የእግዚአብሔር የተዛዙ አስተላላፊ አዋጅ ነጋሪ አንተነ እኔን አገልጋይን ከሞት ኃጢአት አድነኝ ያለመጠራጠር አንተን ያመነ ሁሉ የፈለገውን ሳያገኝ ተስፋ በመቁረጥ አዝኖ ተግዞ ሄደልምና ሰላም ለህንብርት ከቅዱስ ሚካኤል ወይ መብረቅ የተዋሃደው ረቂቅ የሆነ የማይዳሰስ ህንብርት ሰላም ላለው ለጋሱ መልአኮ በነጋ በጠባ ትኩስ መናን በማዝነብ የእስራኤል ልጆችን በበረሃ እንደመገብካቸው እኔን ባህርያን እውነተኛ የህብስት ህይወት መግበኝ ሰላም ለሐቄ ከቅዱስ ሚካኤል ወይ መብረቅ ለተመላ የነጸብራቅ ዝናር ለታጠቀ ወገብ ሰላም ላለው ታጋሽ መልአኮ ከማት የራቅ ከምረት አማላጅ ነህና ከስነ ገጽ ነጸብራቅ ጥቂት ብልጭ አድርግና የነፍሴን የብርድ ቅዘቃ ዘ በላቦቷ ሞቅ አድርግላት ሰላም ለአቋያጼ ከቅዱስ ሚካኤል ወይ ጠቢባን ጠቢባን የተባለ አምላክ በወርቅ ዙፋን ላይ እንደ አምድ አስተካክሎ ያቆማቸው አጽንኖ አድንኖ የሌለባቸው አቋያጼ ሰላም ላለ የህይወት ጎዳና መሪ ወይ እስራኤልን በባህር መካከል መንገድ ጠርገ ከፍት ያሳለፍ ካንተነና ከባሩን የኃጢአቴን ትሸክም ከላይ ታወርድልኝ ዘንድ በክንፍ እየበረርክ ድረስልኝ ሰላም ለአብራኪ ከቅዱስ ሚካኤል ወይ የሰውን ልጅ ኃጢአት ለማስተሰረይ ወደ ፈጣሪ በሰጊን ለሚማለድ አብራክህ ሰላም ላለው የሁሉ ጠባቂ ወይ በባህሪ ባለ ጥበብን ዓለምን የፈጠርክ የእግዚአብሔር ልዩ መልእክተኛ ነህና የሪያልና የሪያል ልጆችን ከነሱ ባለመለየት ለአርባ ዘመን እንደጠበቅካቸው እኔን አገልጋይን እኛን ሁላችንን በጠላቶቻችን እጅ እንዳንበዘበዝ ከኛ ሳትለይ ጠብቀን ሰላም ለአጋሪ ከቅዱስ ሚካኤል ወይ
የተገፉትን የተከፉትን ለመጎብኘት በንፋስ ሰረገላ ለሚሮጡ እግሮች ሰላም ላለው ቅነት ያለ መልአኮ የአመፃ ከተንኮል ንጹሐ ልብ የጓነ እና እግሮችን ከስተት ጎዳና ጠብቀ ወደ ጽድቅ ጎዳና መርተኝ የህይወትን ፍሬ ለመብላት አብቃኝ ሰላም ለሰኳናዊ ከቅዱስ ሚካኤል ሆይ በስተት ጎዳና ለማይጓዙ ሁለቱ ሰኳናዊ ሰላም ላለው ቀልጣፋው መልአኮ ስጋዊ ደማዩን ፍጡር ለመርዳት ፈጣነና የህይወትን ተረፈ ዘመን ተንከባክብ የኖርባት ዘንድ በቸርነት ጥራ ስራ አስቀምጠ ጠብቀኝ ሰላም ለመከየደ ከቅዱስ ሚካኤል ሆይ የህይወትን የእሳት ግልል ለተጫማ መከየደ ሰላም ላለው ዋናተኛው መልአኮ ሆይ ባህረ እሳትን እየቀዘ ማዕበሉን ጸጥ በማድረግ ነፍሳትን የምታሻገር አንተነህና መልካሙን ድምፅ ለመስማት ጆሮውን ትከፍትለት ዘንድ በጥቡ ልቦና ሆነ የሚለምንን ሁሉ ዘነ ልቦናውን ግለጽለት። ሰላም ለአጽቢ ከቅዱስ ሚካኤል ሆይ ተፈጥሯቸው ከእሳት ነድ ለሆነ ጣቶች ሰላም ላለሁ ኃያሉ መልአክ ሆይ ኃይል ሰማያን የተቀናጀነና በፍጹም ረድኤት ከጥፋት ድንዘን ከቀድሞ ጀምሮ በነበረ ቅጽለ ጸሎት ሰውነቴን አስጠጋለሁ። አንተን የተጠጋ ድካምን ቢሆን ብርቱ ጽኑ በሆነ ኃይል ይድናልና። ሰላም ለአጽፋረ እግር ከቅዱስ ሚካኤል ሆይ የሰውን ልጅ ለመርዳት በእርዳታ ጎዳና የሚፋጠንበት ጊዜ እንቅፋት ለማደናቅፋቸው ለእግር አጽፋር ሰላም ላለሁ ትጉ መልአኮ በአካለ ሶስት በመለኮት አንድ ለሆነ አምላክ አርሞ ጽራ ሳይኖርበት ምስጋና ታቀርባለ። ስለዚህ በዚህ ዓለም በምኖርበት ጊዜ ሁሉ እምነት የባንተ ስለሆነ ቸላ ትበላይ ከሰው ወገን ማንም ቢሆን ወገኑን ቸል የሚል አይኖርምና። ሰላም ለቆመ ከቅዱስ ሚካኤል ወይ በጽራ አርያም አደባባይ እንደ ዝግባ ዛፍ ለምልሞ ለሚታ አካለ ቆም ሰላም ላለሁ ሩሩ መልአኮ ሰማያዊ የዋህ ርግብ ገነት አንተነና ከኃጢአት በረሃ ዋይ መጠለያ የሆኑኝ ዘንድ ሁለቱ ክንፎች እንደ ድባብ በእኔ ላይ ዘርጋቸው። ሰላም ለመልክአቲከ ሁሉነ ቅዱስ ሚካኤል ሆይ በየስማቸው በየአንጻራቸው ጸንተው ለሚገኙ መልአከ ባህርያት ሰላም እላለሁ። ብርሃናዊ መልአክ ሆይ በልብስ ብርሃን የተጌጥ የተሸለምክ እንደመሆኑ በዘመኑ ሁሉ ወዳጅነት እጅግ ጠቃሚ ነውና የወዳጅን ኃጢአት ለማስተሰረይ የታመንክ የነፍስ ወዳጅ ነህና። ሰላም ለመልክከ በአምኖ ቅዱስ ሚካኤል ሆይ ለእግዚአብሔር በመስገድ ከፍ ባለ ድምፅ በማመስገድ ለመልክ ሰላም ላለሁ። የምረት አማላጆ ቸርነት የዋህነት ልማድህ ነውና ጠላት በመንገድ ሸምቆ እንዳስደነግጠ ሰይፍን መዘ ተገለጥና በርግ ጎገደ ልግባ። ሰላም ለመልክ ከቅዱስ ሚካኤል ሆይ አራቱ ማይረግ ኖሃት እንደተመለከት ነው በአይነ ታይቶ ለማይመረመር መልክ ሰላም ላለሁ። የዋ መልአክ ሆይ በየዋነት በንጹሐ ጠባይ የማርያም ወንድም ተብላልና በአምሳለ ክንፍ ርግብ በተመሰሉ ክንፎች አቅፈ ከሞት ወደ ሕይወት ጎዳምራን አማ ሰላም ቅዱስ ሚካኤል ሆይ ለእያንዳንዱ በየክፍሉ ለተነገሩ መልኮች ሁሉ የምስጋና ጀመንሸን አቀርባለሁ። ልዑል መልአክ ሆይ እግዚአብሔር ኃይሉን የሚገልጽ በኃያል መልአክ ነህና የምስጋና የንጅ መንሻ ተቀበለ ከላይ ከኢየሩሳሌም ሰማያት የጸሎትን ዋጋ ጥፍ ድርብ ላክልን። ኦ ሚካኤል ሆይ አማላጃችን ሚካኤል ሆይ ፈጥኖ ደራሻችን ሚካኤል ሆይ የጌታን ሱፋን ከሚያጥኑ ሱራፌል ካህናት አንዱ ሰማዩ ካህን አንተ ነህና እኮን የሰማያን ሊቃነ መላእክት ሁሉ አንተ አለቃቸው ነህና እኮን ይልቁንም የልዑላን ልዑል አንተ ነህና በጠራነ ጊዜ ሁሉ በይቅርታ በቸርነት ድረስልን አትራቀን አሜን። ሰላም ለከ ሚካኤል የተጨነቀውን የተጨቆነውን ነጻ የምታወጣ ሚካኤል ሆይ ሰላም ላንተ ይሁን። ሰራተኛን ሰርቶ እንዲበላ ውሎ እንዲገባ የምትጠብቅ ሚካኤል ሆይ ሰላም ላንተ ይሁን። ችግረኛውን ለመርዳት ከልዑል እግዚአብሔር ዘንድ የምትላክ ሚካኤል ሰላም ላንተ ይሁን። አዳኝነትን በማመን የለመንን ሁሉ በክንፈ ረድኤት የምትሰውር ሚካኤል ሆይ ሰላም ላንተ ይሁን አሜን። በሐዘን በትካዜ ላይ ወድቆ የሚፍገመገመውን የሚንፈራገጠውን ፈጥነ ደርሰ ደግፈ የምታጽናናው ሚካኤል ሆይ አንገትህን ዘንበል መለስ አድርገ በፈጣሪ ፊት ሰግደ እኛን ባሮች በቸርነቱ ይጎበኝ ዘንድ የማናዊ እጁን ዘርግቶ ይባርከን ዘንድ ለምንልን እንማልዳሃለን ለዘላለሙ አሜን። አቤቱ የታላቁ መልአክ የቅዱስ ሚካኤል አምላክ ሆይ ባሪያህና በአምሳል የፈጠርከን እኛን ሕዝቦችን ሁሉ ከመከራ ሥጋ ከመከራ ነፍስ ሰውረን። ጠላታችን ሰይጣን ወደ አንተ ከሚወስደው ጎዳና አሳስቶ ወደ ሲኦል እንዳያወርደን ጠብቀን። አቤቱ ቅዱስ ሚካኤል ሆይ አማላጅነት ወደ አንተ እውነተኛ ጎዳና ምራን። አቤቱ መሐሪ እንደመሆን ኮናኔ በረት ፈታሄ በጽድቅ እውነተኛ ፈራጅ ነህና ለዘላለሙ ጠብቀን አሜን አሜን። ያቀረብነውን ጸሎት ልመናችንን ተቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልተ ተቀበለን ዘንድ እንለምናሃለን። ይቅርታ አምላክ እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት አይሁን አሜን። አምላካችን ሆይ
የሰላም ንጉስ እንደመሆኑ ሁሉ ሰላምን ተሰጠን ዘለምናለን ሁሉን ሰጠተናልና አቤቱ ፍጹም ወገኖች አርገን እንጂ ገለልተኛ አታድርገን አቤቱ ለሀገራችን ለኢትዮጵያ ሃይማኖትን የማያስለውጥ አንድነትን በማናውጥ ሁኔታ የስልጣኔን በር ክፈትላት አቤቱ ቅዱስ ስምህን እንጠራሃለን ከፍ ከፍ አድርገን እንጂ ከክብር አታሳንሰን ዘመን የማይለውጠውን ጊዜ የማይሽረውን ሰላምን በሁላችን ልቦና ቅረጽ አቤቱ እንደ በደላችን ሳይሆን እንደ ቸርነት ይቅርታ ይደረግልን በዚህ መጽሐፍ ጸሎት የጸለዩን ጸሎት ውስተን ውሃ ሰማይ ያሳርግልን ሰላምን አብዛልን ይቅር በለን ሊቀ መላእክቱ ቅዱስ ሚካኤል ሆይ እኛንም ባርከን የታሰርነውን እስራትም ታስፈታን ዘንድ እንለምናሃለን በአንድነት ሁነን ቅዱስ የሆነውን ስምህን አባታችን ሆይ ብለን እንጠራሃለን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግሥትህ ትምጣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን እመቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ ሉል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው አሜን አሜን የአምላካችን ስም የተመሰገነ ይሁን ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች በአህያሉ በገናናው በቅዱስ ሚካኤል በረከት እየተባረካችሁ ያላችሁ ሁላችሁም በቅዱስ ሚካኤል ስም ታመው በሆስፒታል ታመው በጸበል ስፍራ ታመው ተጨንቀው በየመንገዱ ያሉት ስደተኞችን ሁሉ በዚህ በሱ በዓል ተነቦ በረከት እንዳገኘን እንዲያገኙ ሁላችሁም ሸር እንድታደርጉ በገናናውና በአህያሉ በቅዱስ ሚካኤል ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ ሳሙኤል ዘዋልድባ ታምር ገድላቸውን አነባለሁ። በረከታቸው በሁላችን ላይ ይኑር። በስላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አንድ ቀን የሆነውን እንነግራችሁ ዘንድ ስሙ እግዚአብሔርን የሚፈራ አንዱን አማኝ ወይም ታማኝ ጠራው። ይህም ቅዱስ ዘወትር ወደ ቅዱሳን ገዳማውያን ይልከው ነበርና የተሰወሩትንም ፈጽሞ ይገልጡለት ነበረ። ከእነሱም ዜናንን ተቀብሎ ወደ አባታችን ያመጣ ነበረ። ከዚህ በኋላ አባታችን ልጄና ወደ አረመኔዎች አገር ትልከኝ ለመንግሥተ ሰማያትም የተዘጋጀች ልጅ ከዚያች አለችና ወደዚህ አምጣልኝ አለውም። ያም ሰው አባት ሆይ መንገዱን እንዴት አውቃለሁ? ነገሩ የት ነው? እስከ ዛሬ ድረስ ዜናውን ወሬውን አልሰማሁም አለው። ቅዱስ አባታችን በስተቀኝ በኩል ሂድ፣ እግዚአብሔር ይመርሃል። ነገር ግን ምልክት ይሁን ዘንድ ከዚያ በደረስክ ጊዜ አንዲት ልጅ የውሃ ማድጋ ተሸክማ ውሃ ትቀዳ ዘንድ ስትሄድ ታገኛታለ። እርሷም ስለ አባ ሳሙኤል ከአንተ ጋር ውሰደኝ ትልሃለች አለው። ያም ሰው ታዞ ከዚያ ወጣ። የአረመኔዎችንም አገር አቋርጦ በመንገድ ሲሄድ ቀድሞ አባቶች ሁለት የተሰወሩም አገኘ። ጢማቸውም በደረታቸው ላይ ወርዷል። የራሳቸውንም ጠጉር ጅርባቸውንም እንደ ልብስ ከድኗቸዋል። ቁመታቸውም ረዥም ነው። መልካቸውም ፈጽሞ የሚያስፈራ ነው። ያያቸውም የእግራቸውን ጫማ በለካሁበት ጊዜ ክንድ ከስንዝር ሆነ። ያን ጊዜም ከእግራቸው ስር ወድቄ እጅ ነሳኋቸው። እንዲህም አልኳቸው፣ አባቶች ሆይ እናንተ ከየት መጣችሁ? ወዴት ስትሄዳላችሁ? አልኳቸው። እነሱም እኛ አባ ሳሙኤል እንደ አዘዘን ወደ ገዳሙ እንሄዳለን። እርሱም በአረመኔዎች አገር አትኑሩ፣
በክርስቲያኖች ሀገር ጸሎት ብታደርጉ ይሻላል አለን። ስለዚህም እኛ እርሱ የእግዚአብሔር ሰው ወደ አዘዘን እንሄዳለንም አሉት። እኔም አባ ሳሙኤልን ታውቁታላችሁን አልኳቸው። እነርሱም የክርስቶስ ስም የሚጠራ አባ ሳሙኤል የማያውቅ ክርስቲያን ይኖራል? አዎ እናውቀዋለን አሉኝ። ይህንን ተናግረው ሄዱ። እኔም ወደ ታዘዝኩበት ወደ አረመኔዎች አገር ሄድኩኝ። ከዚያም በደረሱ ጊዜ ወደ አገሩ ገባው። በእግዚአብሔር ፍቃድም ውሃ ልትቀዳ ስትሄድ ያችን ልጅ አገኘዋት። እርሷም የእግዚአብሔር ሰው ሆይ ከየት መጣ እንግዳ ነህን አለችው። እኔም ከጽምብላ አገር መጣሁ ክርስቲያን ነኝ፣ በዚህም አገር ውስጥ ጉዳይ አለኝ፣ ስለዚህም ወደዚህ መጣሁኝ አልኳት። እርሷም ከዚህ ልዩ አገር በአባ ሳሙኤል ጸሎት ከአንተ ጋር ውሰደኝ አለችኝ። እኔም አባ ሳሙኤል ታውቂዋለሽን አልኳት። እርሷም አውቀዋለሁ፣ እኔ በህልም የሶስት ጊዜ አይቼዋለሁ። ወደ እኔም መጥቶ አትፍሪ፣ ወደ እኔ እወስድሻለሁ፣ ክርስቲያን ትሆኛለሽ አለኝ ብሎኛል አለች። ከዚያም በኋላ ወሰድኳት፣ ወደ አባ ሳሙኤል ደረስን። ያችንም ልጅ ሰጠሁት፣ ክርስቲያንም አደረጋት። መነኮሳትም 150 የዳዊት መዝሙር አሰራ፣ 5ቱን ነቢያትን፣ የሶሎሞንን መሐሌ መሐሌ፣ የማርያንም ውዳሴ ሁሉ ተማረች። በብዙ ጾምና ጸሎት እየተጋደለች ኖረች። ከጥቂት ዘመን በኋላ ከተሰወሩት ጋር ተሰወረች። ጸሎቷና በረከቷ ከኔ ከእናንተ ጋር ለዘላለሙ ይኑር አሜን። የጻድቁ አባታችን የአቡነ ሳሙኤል ዘዋልድባ በረከት በእኔና በእናንተ በሁላችን በህዝበ ክርስቲያን ላይ ጸንቶ በእውነት ይኑር አሜን። ያላሰት እዚህ በቀጠል ደግሞ ለበረከት የጻድቁን አባታችን የአቡነ ሳሙኤልን ታምር አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። ከዕለታት በአንድ ቀን ወንድሞች በኢየሩሳሌም ይሰግዱ ዘንድ በፈለጉ ጊዜ የአባታችን ብፁዓዊ ማር ሳሙኤል የመቃብሩን አፈር ይዘው ወደ አሰቡት ተነስተው ሄዱ። ወደ ማያምኑ ሰዎች አገር በደረሱ ጊዜ ከዚያም ያድሩ ዘንድ ወደማያምኑ አንድ ባለጸጋ ሰው ቤትም ደረሱ። ያ አረማዊ ሰው ግን ከብዙ ዘመን ጀምሮ ትልቅ በሽታ ነበረበት። እነዚያን መነኮሳት ባያቸው ጊዜ ተናገረ፣ እንዲህም አላቸው፦ እኔ በሆዴ ውስጥ ካለው ከዚህ በሽታ እድን ዘንድ መድኃኒት ታውቁ እንደሆነ ተሰጡኝ ዘንድ በእግዚአብሔር ስም እለምናችኋለሁ። እነሆ ቅዱሳን መለሱለት፣ እንዲህም አሉት፦ ድንቆችንም ከሚሰራና በሽተኞችን ከሚፈውስ ከአባ ሳሙኤል መቃብር አፈር በቀር መድኃኒት የለንም። በጸሎቱ ታምር እንደሚያደርግ የዚያን ደግ ሰው ዜና ሰምታችኋል፣ እርሱም ስጡኝ አላቸው። እነዚህም ቅዱሳን በእግዚአብሔር ስም መቃብር የያዙትን ይህንን አፈር ሰጡት። ያም አረጋዊ በጽዋ ውሃ ያመጡለት ዘንድ አዘዘ። ከእነዚያም ቅዱሳን የተቀበለውን አፈርም ጠጣ። ያን ጊዜ በእኒያ ቅዱሳን ፊት በአዞ መልክ 150 ጥርስ ያለው ከእርሱም ሆድም ወጣ። ይህን እያዩ ደግሞ እነዚያም ወንድሞች አደነቁ። የማር ሳሙኤል ታምራትም እያደነቁ እግዚአብሔርን አመሰገኑ። ክቡራን የተወደዳችሁ ሕዝብ ሁሉ የመቃብሩ አፈር ከሰው ሆድ በአዞ መልክ አውሬን ያወጣ በጽኑ የሃይማኖት አለት የተሰራ አዳራሽም ምሰሶም የዚህን ብፁዓዊ አባታችንን ማድነቅ አድንቆ በምታስፈራው አደባባይ ትእዛዝና ሕግን የምትተላለፉት የሚገስጽ ጊዜ ፈጽሞ ደስታን ያሰማልን ዘንድ በሶስቱ አካላት ፊት ምሕረትን ይቅርታ ስለኛ ይማልዳል ለዘላለሙ አሜን። የጻድቁ በረከት በእኔም በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት ምስኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር በለን አቤቱ፣ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰምታ ሰላም እንሻለን። በሳቤሽ ንግነሽ ምስጋሽን ንግነሽ አሸናፊ ዘናንት ሆይ ሰላምታ ነሽ ይበሻል ከሴቶች ሁለት የተሽ አንቺ የተመነሽ የማትነሽ ት ነው ጸጋውን ተመሶ ደስ ይብልሽ ሉሉ እግዚአብሔር ከንችግኖ ና ከተደዶወደድሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስን ቀተና ምረትን ሀጣታችን ዘሞ አሜን። ምስጋና ይሁን አለምላክ ለአብ ለወልድ መንፈስ ቅዱስ ዛሬ ዘወትር ዘላለሙ አሜን።
የሕፃናቶችን ጸሎት ተቀብሎ ጸሎት ልመናችን ከደመና በታች አዋልብን አሜን። የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች የቅዱሳን ዝክር ተከታታዮች ይህን ቪዲዮ ሼር ማድረጋችሁ እንዳትረሱ። በማድረጋችሁ እንግዲህ ጸበል ጸዲቅ እንደዚህ በዚህ በገርሉ በድርሳኑ ላይ እንደሰማችሁት የቅዱስ ሚካኤልን ወር በገባ የሚዘክረው ሰው ከተባሉት ወገን እንድትሆኑ ዝክራችሁን በስደት ዓለም ላይ ስላለን ጎረቤት ዘመድ አዝማድ ጠርተን መደገስ አንችልም። የኔም ጸበል ጸዲቅ ወደ እናንተ ነው የሚመጣለው፣ የእናንተን ጸበል ጸዲቅ ደግሞ ወደ ሌሎች በመላክ በማድረስ ይህንን የቅዱስ ሚካኤል ወዳጅ እንድትሆኑ ሁላችሁንም እመክራለሁ። በማድረጋችሁ በረከት ታገኛላችሁ ማለት ነው። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ የካቲት 12 ቀን የሚነበበውን በስላሴ ስም እናነባለን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 12 ቀን በዚህ ቀን የመላእክት አለቃ የከበረ መልአክ ቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚህ ዕለት የከበረ ሚካኤልን እግዚአብሔር ወደ ራእይታዊ ወደ ሶምሶን ላከው። የፋልስጤም ሰዎች ሊገድሉት በጠላትነት በተነሱበት ጊዜ ድል እስከ አደረጋቸው እስከ ገደላቸው ድረስ ረዳው። ኃይልንም ሰጥቶ በአህያ መንጋጋ ከሳቸው 1000 ሰዎችን ገደለ። ተጠምቶም ለሞት በተቃረበ ጊዜ የመላእክት አለቃ ቅዱስ ሚካኤል ተገለጠለትና አጽናናው። እግዚአብሔር ከአህያ መንጋጋ አጥንት ውሃን አፈለቀለትና ጠጥቶ ዳነ። ዳግመኛም ከሚስቱ ጋር ተስማምተው ዓይኖቹን አሳወሩ፣ ራሱንም ጠጉር ላጩ፣ አሰሩትም። ከዚህም በኋላ ለጣዖታቸውም በዓልን አዘጋጁም ጊዜ ሶምሶን ወደ ጣዖታቸው ቤት ወሰዱት። በዚያም 3000 ያህል ሰዎችን ተሰብስበው ነበረ። የከበረ ሚካኤልም ተገለጠለትና ኃይልን መላው። የዚያንም ቤት ምሰሶች ነቀላቸው፣ ቤቱም በላያቸው ወድቆ ከእርሱ ጋር ሁሉንም ገደላቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በከበረ መልአክ ቅዱስ ሚካኤል አማላጅነት ይማረን ለዘላለሙ አሜን። ያለሐሰትም በዚህ ቀን ተጋዳይ የሆነ የከበረ አባት አባ ገላስዮስ አረፈ። የዚህ ቅዱስ ወላጆች እግዚአብሔርን የሚፈሩ ምእመናን ናቸው። ጥበብንና የቤተ ክርስቲያንን ትምህርት አስተማሩትና ዲቁና ተሾመ። ከታናሽነቱም ጀምሮ ይህን ዓለም ንቆ ተወ። የክብር ባለቤት የሆነ የክርስቶስንም ቀንበር በመሸከም በምንኩስና ሆኖ በትጋት እየጾመ እየጸለየና እየሰገደ ታላቅ ተጋድሎን ተጋደለ። እግዚአብሔርን መርጦት በአስቄጠስ ገዳም ባሉ መነኮሳት ላይ ቅስና ተሾመ። ተጋድሎንና አገልግሎቱን እየፈጸመ ሳለ ለአባ ፓኩሚስ እንደ ተገለጠ የእግዚአብሔር መልአክ ተገለጠለትና መነኮሳትን ሰብስቦ ፈሪሃ እግዚአብሔር የምንኩስናንም ሕግ ያስተምራቸው ዘንድ አዘዘው። በዚያንም ጊዜ ብዙዎች መነኮሳት ሰብስቦ መንፈሳዊ የሆኑ የአንድነት ማኅበራዊ ኑሮንም ሰራላቸው። እርሱ በመካከላቸው እንደ መምህር አልሆነም፣ ከእርሳቸው እንደሚያንስ አገልጋይ እንጂ። ይህም አባት የዚህን ዓለም ጥሪት ሁሉ ንቆ የተወ ሆነ። እጅግም የዋህና ቸር ሆነ። የብሉይና የሐዲስ መጽሐፍቶችን የተሰበሰቡ አንድ ታላቅ መጽሐፍ አጻፈ። ለማጸፊያውም ዋጋ 18 የወርቅ ዲናር አወጣ። ከእርሱ ሊጠቀሙ የሚፈልጉም ጊዜ መነኮሳቱ እንዲያነቡት በቤተ ክርስቲያን ውስጥ በአትሮንስ ላይ አኖረው። አንድ መጻተኛ ሰውም አረጋዊ አባ ገላዮስን ሊጎበኝ በገባ ጊዜ ያን መጽሐፍ አየውና አማረው። በጭልታም ከዚያ ሰርቆ ወጣ። ወደ ከተማም ወጥቶ በገባ ጊዜ ሊሸጠው ወደደ። አንድ ሰው ዋጋው ምን ያህል ነው አለው። እርሱም 17 የወርቅ ዲናር ስጠኝ አለው። ያም የሚገዛው ሰው ያልከውን እሰጥሃለሁ፣ ነገር ግን ለወዳጄ እስካሳየው ታገሰኝ አለው። ያሳየው ዘንድ ሰጠው። የሚገዛው ሰው ግን ወደ አባ ገላስዮስ ወሰደውና ተመልከትልኝ፣ መልካም ከሆነ እገዛዋለሁ አለው። አባ ገላስዮስም
ያመጣውን ሰው ካንተ ምን ያህል ፈለጋለው 17 የወርቅ ዲናር አለው ቅዱስ ገላስዮስም መጽሐፍ መልካም ነው ዋጋውም ቀላል ነው ግዛው ብሎ መለሰለት ወደ ሌባውም በተመለሰ ጊዜ አባ ገላስዮስ የነገረውን ሰውሮ ለአባ ገላስዮስ አሳየሁት እርሱም ዋጋው በስቷል አለኝ አለው ሌባም ያሽማግሌ ሌላ የተናገረ ነገር የለምን አለው አሁን የለም አለው ሌባውም እንግዲህ እኔ አልሸጠውም ብሎ ወደ አባ ገላስዮስም ሄዶ ከእግሩ በታች ወድቆ ለመነው ሰይጣን አስቶኛልና ይቅር በለኝ መጽሐፍህንም ውሰድ አለው የከበረ ገላስዮስም እኔ መጽሐፉን መውሰድ አልሻም አለው ሌባውም በፊቱ እያለቀሰና እየሰገደ ብዙ ለመነው በብዙ ድካም መጽሐፉን ተቀበለው ማንም ያወቀ የለም እግዚአብሔር ትንቢት የመናገርን ሀብት ሰጥቶት ድንቆች ታምራቶችን አደረገ በአንዲትም ዕለት ለገዳሙ መነኮሳት አሳ አመጡ ባለ ወጥ አሳውን አብስሎ በቤት ውስጥ አኖሩ አንዱን ብላቴና ጠባቂ አድርጎ ወደ ስራው ወደ ብላቴናው ከዚያ አሳ በላ ባለወጡ በመጣ ጊዜ ተበልቶ አገኘውና ብላቴናውን ላይ ተቆጥቶ አረጋውያን አባቶች ሳይባርኩት እንዴት ደፍረህ በላ አለው የቁጣ መንፈስ በልቡ አደረና ብላቴናውን ረገጠው ወዲያውኑ ሞተ እንደ ሞተም አይቶ ደነገጠ ታላቅ ፍርሃትንም ፈራ ሂዶ ለአባ ገላስዮስ የሆነውን ሁሉ ነገረው እርሱም ወስደ ከቤተ መቅደሱ ፊት አስተኛው አለው ሰውየውም እንዳዘዘው አደረገ ወደ ማታ ጊዜም አረጋውያን መነኮሳት በቤተ ክርስቲያን ውስጥ ሰብስበው የማታውን ጸሎት አድርሰው ወጡ አረጋዊ አባ ገላስዮስም በወጣ ጊዜ የሞተውም ብላቴና ተነስቶ በኋላው ተከተለው ከመነኮሳትም ማንም አላወቀም እርሱም የገደለውን ባለወጥ ለማንም እንዳይናገር አዘዘው የተመሰገነ አባ ገላስዮስም ያማረ ትሩፋቱን ተጋድሎን ፈጽሞ አድርሶ እግዚአብሔርንም አገልግሎ ይህንን በጎ መታሰቢያ ትቶ ከዚያ ከኃላፊው ዓለም የሚለይበት ደርሶ በሰላም አረፈ ለእግዚአብሔር ምስጋና ይሁን እኛንም በጸሎት ይማረን በረከቱ ከኔና ከናንተ ከሁላችን ህዝበ ክርስቲያን ላይ ጸንቶ ለዘላለም ይኑር አሜን በዚች ዕለት የዶርቃስ መታሰቢያው ነው ለእግዚአብሔር ምስጋና ይሁን እኛንም በጸሎታቸው ይማረን ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበልን ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበልን ይቅርታ አምላክ ሁላችንም ይቅር ይለን ዘንድ በአንድነቱን ቅዱስ የሆነውን ስሙን አባታችን ወይ ብለን ጠልያለን አባታችን ወይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስትህ ያንተ ናትና ኃይል ክብር ምስጋና ለዘላለም አሜን እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ ያሸናፊ እግዚአብሔር ናት ሰላም ላንቺ ይገባሻል ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን አምላካችን ስም የተመሰገነ ይሁን ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ውድና የተወደዳችሁ ቅዱሳን ዝክር ተከታታዮች ይህን ምስል ሼር ላይክ በማድረግ ለመመና እንድታደርሱ በቅዱሳን ሁሉ ስም እንጠይቃችኋለን እንደዚሁም ደግሞ የጀመርነውን ቤተክርስቲያን እስከ ፍጻሜ ድረስ ለማድረስ ሁላችሁም እጃችሁን እንድትዘረጉ በቅዱሳን ስም አሁን ደግመን ለምናችኋለን እመቤታችን በረድኤታት ላይ ስሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰውሩልና ይህን ቤተክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን ይቀድስልን ፈጣሪ ከመሰናክል ይሰውርልና ለፍጻሜ እኛም ደስተውን እያየን ለፍጻሜ ያብቃልና እግዚአብሔር ወገኖቻችን በእያሉበትም በሰላም ለቤታቸው ያብቃልን ሰንበት ረድኤት በረከት ያሳስ ስሉስ ቅዱስ በረድኤታቸው አይለዩና አቡነ ዘበሰማያት ቀደስ ምገንጻም ወሰነቃድክ በከመ ሰማይ ከመው በምድር ሰነዘለለ ለተናብን ምርግለና መሳነ ወጀገነ ከምንል ዘበዘ ለታመን ዚያስ ተመንስታላርን ነው ባላና እንግሎ ቆይ ስመዚያ ገዲ መንግስ ተለሰው ያላለም አለም በሰላም ቅዱስ ገብረ መላእክ ወዘዴ ማርያም ሰላም ለኪ
دنگر ولی نایگورن گلوس گای مزیر سو سلام لی برو تان دیوان تو رو بکار زیگی تو بس سید اوم لیتا تا گزیر سالی از علی مرا تا فکرولی یاس کرستوس که مسرایل ناتا و ناتا میسون نبی اگزی نه یاس از کرستوس و دیو مسرایل کمات یاد از گفر کم از کزیه آب وی کای نات و آوی راب کنات آگبر تو هم بس مکن فتوان و نسوانی رسین رلوان لی من گسته سمات لزال فسرد ولی زی مسکوت اگزیو مار نکرد نراس رولت بندك زدنا معنا من بل بس تات وقرفت بوقت وعلوقت ما يسرات يات قزيابي رفتا كلام دي كوري حامة جوان بيزر سافر زاری گفت کن نگم و بشرانو یاد گرفت نگری. سیس آمکارمو. سیس آمکارمو. لذی ما یه کام دیگر نگم. لذی. گفت کن. یه میستان آکریم یه سفلگون دوم ولی میگیم که بیت خیابیم. نابرکت مرمس. یشیل لذانو یک خیابی بیتی تبالو. کلیم سیت آگن تو بات میاد بات. بیات نه. بیت بیاری باش برکت کماسو رسولان مجگارگی ماساس مودویی ناو سلام دوست گابریل بلاتشو اندام تلکو به عمت استفاده کرلو به ایتالیانیک دبانک کات تام لکل متفلگو زیگا بالو کتر لکو اندازیم دمو آمریکا نا و کانادا کبابی بلاتشو بزیل کتر ملکل متفلگو اندازیم بزیل کترشینی زیگاس کم تنال کاشاپم لامت فرلوگو یک کاشاپ کوتاه زیگان دامت فرلوگو تاله اندزیم پایپال به پایپال ملک لامت فرلوگو به هولم ملکوال لاتشو انگری یه متشلو تنه کلی یه لکاتشو تنه بر رمت آن به واتساپ کوتاه 00 4 7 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
እንላችኋለን ማለት ነው ክብር ያደለልን በጣም እናመሰግናለን